በተለያዩ አካባቢዎች ላይ በተለይ ህገወጥነት ተንሰራፍቶ የነበረውን እንዲቆጣጠር ከዛም ባሻገር ደግሞ በዋነኛነት የቆመለትን የዜጎችን ሰላምና ደህንነት የማስጠበቅ በሰላም ወጥቶ የመግባት ሰርቶ የማደር መብታቸው እንዲከበርላቸው ማድረግ እንደሚገባው በተለያዩ አጋጣሚዎች ህዝቡ በስፋት ያነሳው የነበረ ጥያቄ ነው። በትልቅ የህዝብ መድረኮች ላይ በስፋት ገዢ በሚባል ደረጃ ሁሉም ቦታ ላይ ተመሳሳይ ሲነሳ የነበረው ሀሳብ ይኸው ነው። በሀገሪቱ አንዳንድ ቦታዎች ላይ የነበረው ህገወጥነትን መንግስት መቆጣጠር አለበት በሚል ሲነሳ የነበረው ጉዳይ ነው። ከዛ ባሻገር በሚዲያና በአክቲቪዝም ሽፋንም እንደዚሁ ህዝብን ለግጭት የሚዳርጉ የውስጥ በህዝቡ ዘንድ ከፍተኛ ውትወታ ነበር። አሁን በቅርቡ እንደሚታወቀው መንግስት ጠንከር ያለው እርምጃዎችን በዚህ ጉዳይ ላይ እየወሰደ ነው የሚገኘው። በተለይ የህግ የበላይነትን ከማስፈን ጋር በተገናኘ በርካታ ተግባራትን እያከናወነ ነው የሚገኘው ከክልሎች ጋር እና ከመላው የጸጥታ ኃይሎች ጋር በመተባበር ማለት ነው። ይህም እንግዲህ ከፍተኛ የህዝብ ድጋፍ የታየበት መሆኑን መመልከት ይቻላል። በተለያዩ አጋጣሚዎችም ይሄ ትልቁ ማስረጃ የሚሆነው እንግዲህ የህግ የበላይነትን የማስከበሩ ተግባር ስኬታማነቱ በዋነኛነት የመጣው ከህዝቡ ድጋፍ መሆኑን እዚህ ጋር መገንዘብ ያስፈልጋል። አንዳንድ ዝርዝር ጉዳዮችን ለመመልከት እንግዲህ በኦሮሚያ ክልሎች አካባቢ ላይ ሲንቀሳቀስ በነበረው በሸኔ የሽብር ቡድን ላይ ሰፊ የህግ የማስከበር ተግባር ሲከናወን ቆይቷል። ጠንከር ያሉ እርምጃዎችን በዚህ የሽብር ቡድን ላይ ሲሰሩ መቆየታቸውና እነዚህም ተግባራት ከፍተኛ ውጤት እየተገኘባቸው መሆኑን መመልከት ይቻላል። ክልሉን እንደዚሁም አካባቢውን በተለይ ደግሞ ህዝቡ በማወክ ዜጎች ከአካባቢያቸው ከመኖሪያቸው እንዲፈናቀሉ እንደዚሁም እስከ ግድያ ድረስ የደረሱ በርካታ ጥፋቶችን ሲፈጽም የነበረ የሽብር ቡድን እንደሆነ ይታወቃል። ይህንን የሽብር ቡድን እንግዲህ የተቀናጀ እርምጃ እንዲወሰድበት ነው በመንግስት በኩል ሲሰራ የነበረው። የጸጥታ ኃይሉ በአጠቃላይ እንደዚሁም ደግሞ ክልሉ ከፍተኛ የሆነ የህግ የማስከበር ተግባራትን ሲያከናውን ቆይቷል። እንግዲህ ይሄ ሰላምና ደህንነትን የማስከበሩ ስራ ከጸጥታውም ባሻገር በፖለቲካውም ዘርፍ ላይ ጎን ለጎን አብሮ ሲከናወን የነበረ መሆኑን ማንሳት ያስፈልጋል። በተለይ ደግሞ የሽብር ቡድኑን ትክክለኛ ማንነት ለህዝቡ ከማሳየት አንጻር ቡድኑን ከህዝቡ የመነጠል ስራዎችን በጎን አብሮ ሲሰሩ የነበሩ ናቸው። ይህ እንግዲህ በፖለቲካው ዘርፍ በስፋት ህዝቡን በማወያየት በተለያዩ መድረኮች ህዝቡን ቀርቦ ስለ ትክክለኛ ማንነቱ እንዲያውቅ በማድረግ በኩል ሰፊ ስራዎች መሰራታቸውና በኋላም የተገኙት ውጤቶች ከዚሁ መነሻ እንደነበሩ ማንሳት ያስፈልጋል። በተጨማሪም በክልሉ ህዝቡ ሲያነሳቸው የነበሩ ሰፊ የአስተዳደር ጥያቄዎች አሉ። ከልማት ጋር የሚነሱ የተለያዩ ጥያቄዎችም አሉ እና እነዚህንም ጎን ለጎን አብሮ መፍታት መቻሉ በኋላ ላይ በጸጥታ ተግባራቱ ላይ ሲከናወኑ የተገኘው ውጤት የእነዚህ ሁሉ ድምር ስራ መሆኑን መመልከት ያስፈልጋል። እንግዲህ በሌላ በኩል በአማራ ክልል ላይ መላው የጸጥታ መዋቅርን በማቀናጀት በተወሰደ የህግ የበላይነትን የማስከበሩ ስራ ላይ ከፍተኛ ውጤቶች ተመዝግበዋል። ዜጎች እፎይታ እንዲሰማቸው፣ ረፍት እንዲያገኙ ለማድረግ በርከት ያሉ ተግባራት ሲከናወኑ መቆየቱ ይታወቃል። በተለያዩ አጋጣሚዎች ይህንኑ ተግባር በዝርዝር ክልሉም ሲያሳውቅ ቆይቷል። እንግዲህ ይህንን ተግባር በበላይነት የሚመራው የብሔራዊ ደህንነት ምክር ቤትም ይሄ እስካሁን ሲከናወን የቆየው የህግ የበላይነትን የማስከበሩ ተግባር ጥሩ ውጤቶች የተገኙበት መሆኑንም ገምግሟል። እንግዲህ በክልሉ በተለይ በከባባድ ወንጀል ሲፈለጉ የነበሩ አካላትን ለህግ ማቅረብ፣ ህገ ወጥነትንም እንደዚሁ የመቆጣጠሩ ስራ ትኩረት ተሰጥቶት ነበር ሲሰራ የቆየው። በዚህ ላይ እንግዲህ በጣም ትልቅ ሊነሳ የሚገባው ጉዳይ የህዝቡ ሰፊ ድጋፍ ነው። በዚህ ስራ ላይ በስፋት የታየው ህገ ወጥነት ለክልሉ እንደዚሁም ደግሞ በአጠቃላይ ከፍ ሲል ለሀገርም ህልውና ጭምር አደጋ ሊጋረጥ የሚችል መሆኑን ህዝቡ በመረዳቱ በተለይ በወንጀል ስራ ላይ የተሰማሩ አካላትን አጋልጦ በመስጠት ጥቆማዎችን በማድረግ ከመላ የጸጥታ አካላት ጋር በስፋት ተባብሮ በመስራት በኩል ህዝቡ ትልቅ ድጋፍን አድርጓል እና እዚህ ላይ ይህንን አኩሪ ተግባሩን ማመስገን ያስፈልጋል።
በተለያዩ የህዝብ መድረኮችም ላይ እንግዲህ ይህንኑ ድጋፉን ሲሰጥ ቆይቷል። በተግባርም ይህንኑ ነው ሲያስመሰክር የቆየው። ከዛ ባሻገር እንግዲህ ህዝቡ ፊቱን ወደ ልማት ማዞር አለበት። አሁን ህዝቡን ወደ ልማት ፊቱን እንዲያዞር ከማድረግም ባሻገር ደግሞ መንግስት በክልሉ ላይ የሚነሱ የተለያዩ የአስተዳደር ጥያቄዎችን ከልማት ጋር የሚነሱ ጥያቄዎችንም ለመፍታት እንዲቻል ትኩረት ሰጥቶ መስራት እንዳለበት በእነዚህ የህዝብ መድረኮች ላይ በስፋት ተነስቷል። እነዚህ ላይ መንግስት ትኩረት ሰጥቶ መስራት ይኖርበታል ማለት ነው። ሌላው በቤንሻንጉል ጉሙዝ በጋምቤላ እንደዚሁም በደቡብ ክልሎችም ላይ የህግ የበላይነት የማስከበሩ ተግባር በስፋት ሲከናወንባቸው ቆይቷል። በተለይ ደግሞ እነዚህ አካባቢዎች ላይ ህገወጥ የመሳሪያዎች ዝውውር፣ የህገወጥ የገንዘብ ዝውውር፣ የኮንትሮባንድ ንግዶችን ለመቆጣጠር ሰፊ ጥረቶች ሲከናወኑ ቆይተዋል። በተለይ ደግሞ በተለያዩ ወንጀሎችም ህግ ፊት መቅረብ ያለባቸው አካላት ህብረተሰብ ውስጥ ተሸሽገው የነበሩ ወንጀለኞችን በማጋለጥ በኩል እንደዚሁም ደግሞ ወደ ፍትህ እንዲቀርቡ ለማድረግ በርካታ ስኬታማ ስራዎች መከናወናቸውን ነው በግምገማው ለማየት የተቻለው። ከዛ ባሻገር እንግዲህ ከአልሸባብም ጋር በተገናኘ በሶማሌና በተለይ በኦሮሚያ አጎራባች አካባቢዎች ላይ ጥቃቶችን ለመሰንዘር የተለያዩ ዝግጅቶችን ሲያደርግ እንደነበረ ይሄ የሽብር ቡድን ተደርሶበት ይህንኑ ኔትወርኩን የመበጣጠሱ ስራ ትልቅ ትኩረት ተሰጥቶት ነበር ሲሰራ የነበረው። በዚህ ስራ ውስጥም በጣም ሰፊ የሆነ የህብረተሰብ ተሳትፎ ነበረበት። የሽብር ቡድኑ ሊያደርሳቸው ይችሉ የነበሩ በጣም ጥልቅ የሆኑ ጥፋቶችን ማስቀረት የተቻለው በዋነኛነት ህዝቡ ያሳየው ድጋፍ ያሳየው ትብብር በመኖሩ ነው እና እዚህም ጋር የህዝቡን ድጋፍ ማንሳት ያስፈልጋል። ለዚህም ከፍተኛ ምስጋና ማቅረብ ይፈልጋል መንግስት። እንግዲህ ከዛ ባሻገር በመላ ሀገሪቱ በህግ የበላይነትን ከማስከበር ጋር በተገናኘ ሁሉን ባካተተው ጥረት ውስጥ አላግባብ ደግሞ የሚንቀሳቀሱ የጸጥታ ኃይሎችም ሊያጋጥሙ ይችላሉ እና እነሱም ላይ ተከታትሎ እርምጃ የመውሰዱ ተግባር ጎን ለጎን ቀጥሏል። እነሱን ተጠያቂ ማድረግ፣ ወደ ህግ እንዲቀርቡ ማድረግ እና ተገቢው ፍትህ እንዲያገኙ ለማድረግም ከዛ ባሻገር ደግሞ በየደረጃው የሚገኘውን የመንግስትን የመዋቅርንም እንደዚሁ የማጽዳት አላግባብ በሙስና ስራ ላይ የተሰማሩ ዝርፊያ የፈጸሙ ዜጎችን በማንገላታት አግባብ ያልሆኑ ተግባራትን ሲፈጽሙ የነበሩ አካላትንም እንደዚሁ የመንግስት መዋቅሩን እያጸዳ ጎን ለጎን የህግ የበላይነት የማስከበሩ ስራ የዚሁ አካል ሆኖ ነው ሲከናወን የቆየው። እንግዲህ እስካሁን ቀደም ሲል ባነሳኋቸው በተለያዩ ክልሎች ላይ የተከናወነውን ይሄ የህግ የበላይነትን የማስከበሩ ተግባር ላይ እንደተመለከታችሁት እኔም እንዳነሳሁት ትልቁ የስኬቱ መሰረት የሆነው የህዝቡ ተሳትፎ ነው። ጠንካራ የሆነ የህዝብ ተሳትፎ የታየበት ስራ ነው። ከዛ ባሻገር ደግሞ ብዙ ትብብሮችን በማድረግ ከመላ ጸጥታ ኃይሉ ጋር በመተባበር ነው የህዝቡ ድጋፉን ሲያሳይ የነበረው እና ለዚህ በአጠቃላይ መንግስት ከፍ ያለ ምስጋናውን ያቀርባል። ከዛ ባሻገር እንግዲህ ይህ ስራ አሁንም አላለቀም። እስካሁን በጣም ብዙ ስራዎች ተሰርተዋል፣ ጠንከር ያሉ ውጤቶችም ተገኝተዋል። ነገር ግን ስራው ገና አላለቀም። አሁንም ድረስ ለህዝብ ምሬት ምክንያት የሆኑ አሁንም የህዝብ ወጥቶ የመግባት ዋስትና እንዳይረጋገጥ የሚያደርጉ የተለያዩ አካላት አሉ። እነሱን ተከታትሎ ህጋዊ እርምጃ እንዲወሰድባቸው ማድረጉ የህግ የበላይነትን በሁሉም አካባቢ በእኩል ደረጃ የማስከበሩ ስራ ከዚህም በኋላ የሚቀጥል ነው የሚሆነው። እስካሁን በታየ ሁኔታ ህዝቡ አኩሪ ድጋፉን ሲሰጥ ቆይቷል። ከዚህም በኋላ ላሉት የተለያዩ እንቅስቃሴዎች ይህንኑ ድጋፉን አጠናክሮ እንዲቀጥል መንግስት በዚህ አጋጣሚ ጥሪውን ያቀርባል። ወደ ሌላኛው ርዕሰ ጉዳይ ልውሰዳችሁ። ሌላው መረጃ የምንለዋወጥበት ጉዳይ የሰብአዊ ድጋፎችን የተመለከተ ነው። ሰብአዊ ድጋፎች ጋር በተገናኘ እንግዲህ ድጋፎች በሚያስፈልግባቸው ቦታዎች ሁሉ በተለይ ደግሞ አንገብጋቢ ድጋፍ ያስፈልጋቸዋል ተብሎ በተለያዩ ክልሎች በክልሎች መነሻነት በሚያቀርቡት ጥያቄ መሰረት መንግስት የሰብአዊ ድጋፎችን ከዓለም አቀፍ አጋር ተቋማትና የተለያዩ ረጅ ድርጅቶች ጋር በመተባበር ድጋፎች እንዲደርሱ ለማድረግ ሲሰራ ቆይቷል። እንግዲህ በመንግስት በኩል እስከ ግንቦት 26 ድረስ ያለውን መረጃ ስንመለከት በተለይ ደግሞ የሰብአዊ ድጋፉ መጠን በቁጥር ደረጃ ምን ይመስላል የሚለውን ስንመለከት በአማራ ክልል ላይ ከክልሉ በቀረበ ጥያቄ መሰረት ከዚህ ቀደም በጦርነቱ ምክንያት እንደሚታወቀው 11 ሚሊዮን ዜጎች የተለያዩ ሰብአዊ ድጋፎች ሲደረጉላቸው እንደነበረ ይታወቃል። በተጨማሪነት ደግሞ ከክልሉ በአዲስ መልክ በቀረበ ድጋፍ መሰረት
የድጋፍ ጥያቄ መሰረት ወደ 775000 ለሚሆኑ ዜጎች ከ11000 ሜትሪክ ቶን በላይ የአስቸኳይ የምግብ ድጋፍ እንዲደረግ ሁኔታዎች ተፈጥረዋል። ያንንም ድጋፍ ለማድረግ ተችሏል ማለት ነው። በተጨማሪም በሰሜን ወሎና በዋግ ህምራ ዞኖች ላይ እንደዚሁ ከቤት ንብረታቸው ለተፈናቀሉ ዜጎች ወደ ከ128000 በላይ ይሆናሉ። ለነሱም አስቸኳይ የምግብ ድጋፍ እንዲደርሳቸው ለማድረግ እየተሰራ ነው የሚገኘው። እስካሁን ባለው ሁኔታ ደግሞ 483 ሜትሪክ ቶን የሚሆን የምግብ ድጋፍ ለነዚህ ዜጎች እንዲደርሳቸው ተደርጓል። አቅርቦቱ ከዚህ በላይ መሻሻል እንዳለበት ደግሞ በህዝብ ዘንድ ሰፊ ጥያቄዎች አሁንም አሉ። የፍትሃዊ የሆነ የድጋፍ እንዲደርሳቸው፣ ሁሉም ዜጎች የሚያስፈልጋቸው ድጋፍ እንዲደርሳቸው ለማድረግ ደግሞ አሁንም የተቀናጀ ጥረትን ይጠይቃል። ከክልሉ ጋር ከዞኖች ጋር እንደዚሁም ወረዳዎችም ጭምር ሰፊ ርብር ማድረግ እንዳለባቸው እዚህ ጋር ማንሳት ያስፈልጋል። ሌላው በኦሮሚያ ክልል ያለውን መረጃ ስንመለከት በተለይ ደግሞ በጉጂ ዞን በግጭት ምክንያት የተፈናቀሉ ዜጎች ወደ 200000 የሚሆኑ ዜጎች ናቸው። ለነሱ 1371 ሜትሪክ ቶን የሚሆን የምግብ ድጋፍ እየተደረገላቸው ነው። እስካሁን ያለው መረጃ ያንን ያሳያል። እስከ ግንቦት 26 ያለው መረጃ ማለት ነው። በአፋር ክልል ደግሞ ስንመለከት ዞን 2, 4 እና 1 የተባሉ የማዕከላት አሉ ተፈናቃዮች የሚገኙባቸው። ከዛ ባሻገር ደግሞ የሰመራ የተፈናቃዮች ማዕከልም አለ። በእነዚህ ውስጥ ለሚገኙና በጦርነቱ ምክንያት ለተፈናቀሉ ዜጎች ነው ሰፊ ድጋፍ ሲደረግ የቆየው እስካሁን ድረስ። ለነዚህም ከ19500 ሜትሪክ ቶን በላይ የምግብ ድጋፍ እንዲቀርብላቸው ነው የተደረገው። በአጠቃላይ ይህ ድጋፍ እንግዲህ ከ630000 በላይ የሚሆኑ ዜጎችን ነው ተደራሽ ሲያደርግ የቆየው። አሁን የጠቀስኩላችሁ እንግዲህ በአጠቃላይ በሜትሪክ ቶን የተጠቀሱት የድጋፍ መጠኖች የምግብ ድጋፎችን ብቻ የሚመለከት ነው። ከዛ ባሻገር ግን እንደሚታወቀው ዜጎች ከቤት ንብረታቸው ሲፈናቀሉ በተለያየ ምክንያት በተለይ ሰብአዊ ድጋፍ የሚያስፈልጋቸው ሲሆን ከምግብም ባሻገር ሌሎች ቁሳቁሶችም እንደዚሁ የድጋፉ አካል ይሆናሉ ማለት ነው። እነሱ ለብቻቸው በተለይ ደግሞ የማብሰያ ቁሳቁሶችን፣ መጠለያዎችን ከመገንባት አንጻር በተጨማሪነት ጎን ለጎን መንግስትና አጋር የልማት ተቋማት በትብብር ሲሰሩት የቆዩት ተግባር ነው። በትግራይ ክልል ከዓለም አቀፍ አጋሮች ጋር በመተባበር ሰፊ ድጋፎች በተለይ ከቅርብ ጊዜ ወዲህ በስፋት እየገባ እንደሆነ ይታወቃል። በተለይ ደግሞ በየብስ ማለት ነው አስፈላጊ የድጋፎች እየተደረጉ ቆይተዋል። እዚህ ጋር እንግዲህ አንድ ማንሳት የሚያስፈልገው ነገር እርዳታ አድራጊ ተቋማት፣ ዓለም አቀፍ የትብብር የልማት አጋሮች ድጋፍ ማድረግ በፈለጉበት ጊዜ እና ማድረግ በቻሉበት አቅም በሙሉ ድጋፎቹ ወደ ትግራይ ክልል እንዲገቡ ለማድረግ መንግስት ምቹ ሁኔታዎችን ሙሉ በሙሉ እየፈጠረ ነው የሚገኘው። እነሱ አቅማቸው እስካለ ድረስ በማንኛውም ጊዜ ድጋፉ ማድረግ እንደሚችሉ በመንግስት በኩል ሙሉ ቁርጠኝነት አለ። ያንንም መሰረት በማድረግ ነው እንግዲህ እስካሁን ሲሰሩ የቆዩት ስራዎች። እዚህ ላይ አንዳንድ ቁጥሮችን እንመልከት። በተለይ ደግሞ በየብስ ትራንስፖርት በኩል አገልግሎቱ እየተጓጓዘ የሚገኘውን የድጋፍ መጠን ስንመለከት 86700 ሜትሪክ ቶን የተመጣጠነ ምግብን ጨምሮ እንግዲህ ጠቅላላ የምግብ ድጋፉ እስካሁን ድረስ ወደዛ በየብስ ትራንስፖርት ብቻ እንዲገባ ለማድረግ ተችሏል። ከዛ ባሻገር ደግሞ በአየር ትራንስፖርት ያልተቋረጠ ድጋፍ እንዲደርስ ለማድረግ እየተሰራ ነው የሚገኘው። በተለይ ደግሞ ይሄ የመድኃኒቶችንና የሕክምና ቁሳቁሶችን የሚመለከት ነው። 216000 ኪሎ ግራም የሚሆን የመድኃኒትና የሕክምና ቁሳቁስ ወደ ክልሉ እንዲገባ ለማድረግ ተችሏል እስካሁን ባለው ሁኔታ። ዓለም አቀፍ የአጋር ተቋማት ደግሞ የሚያደርጉት ድጋፍ ከዛም ባሻገር ነዳጅንም ይመለከታል። የነዳጅ ድጋፉ ባለፉት 2 ወራት ብቻ ያለውን ስንመለከት በየብስ ተጓጉዞ ወደ ክልሉ የሚገባው ማለት ነው ከ782000 ሊትር በላይ ወደ ክልሉ በየብስ ተጓጉዞ ነዳጅ እንዲገባ ለማድረግ ተችሏል ማለት ነው። እንግዲህ መንግስት በሁሉም የሀገሪቱ አካባቢዎች ላይ ሰብአዊ ድጋፍ ፍትሃዊ በሆነ መልኩ እንዲደርስ የማድረግ ኃላፊነት አለበት። ያንን ኃላፊነቱን ነው ለመወጣት ጥረት እያደረገ የሚገኘው። በተለያዩ ቦታዎች ላይ ተፈናቃይ ዜጎች አሉ። ሰው ሰራሽና ተፈጥሯዊ በሆኑ ምክንያቶችም ከቤት ንብረታቸው የተፈናቀሉና መሰረታዊ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎችም አሉና እነሱን ተደራሽ ለማድረግ በሚቻል መልኩ ነው እየሰራ የሚገኘው። ነገር ግን ይሄ በመንግስት አቅም ብቻ የሚሰራ እንዳልሆነ በተለያዩ አጋጣሚዎች ላይ ሲነሳ ቆይቷል። ዓለም አቀፍ ረጂ ተቋማት እዚህ ላይ ሰፊ ድጋፎችን እያደረጉ ነው የሚገኙ። ነገር ግን ይሄ በቂ አይደለም።
አሁንም ጠንካራ ረብረብ የሚፈልግ ስራ ነው። ከዛ ባሻገር ደግሞ ማህበረሰቡ ከዚህ በፊት ትልልቅ ንቅናቄዎች ሲደረጉ ቆይቷል። ሰብአዊ ድጋፎችን ድጋፉ ለሚያስፈልጋቸው ዜጎቻችን ለማድረስ እንዲቻል ብዙ ዜጎች ተሳትፎ ያደረጉባቸው ንቅናቄዎች ተካሂደዋል። ለዛ ንቅናቄዎች አሁን ማጠናክሮ ማስቀጠል ያስፈልጋል። ማህበረሰቡ ማሳተፍ ያስፈልጋል በዚህ ጉዳይ ላይ ማለት ነው። እንግዲህ ከዚህ ጋር የተገናኘ አንድ ሌላ ጉዳይ እንመልከት። የአውሮፓ ህብረት ከ27 አባል ሀገራት የተውጣጡ የህብረቱ የፖለቲካና የደህንነት ጉዳዮች የኮሚቴ አባላት አምባሳደሮች አዲስ አበባ ገብተዋል። በዚህ ቆይታቸው እንግዲህ በዋናነት ከአፍሪካ ህብረት የሰላምና የጸጥታ ምክር ቤት ጋር በአህጉራዊ ጉዳዮች ላይ የሚመክሩ ይሆናል። የተለያዩ አህጉራዊ ጉዳዮችን በዚህ ምክክራቸው ላይ ይነሳል ተብሎ ይጠበቃል። ከዛ ባሻገር በአፍሪካ ህብረት የሰላምና ጸጥታ ምክር ቤት ጋር ከሚያደርጉት ምክክራቸው ባሻገር የኢትዮጵያ መንግስት ከፍተኛ የስራ ኃላፊዎችንም አግኝተው ያነጋግራሉ፣ በተለያዩ ጉዳዮች ላይ ምክክር ያደርጋሉ ተብሎ ይጠበቃል። በተለይ ደግሞ ቀደም ሲል እንዳነሳሁት የሰብአዊ ድጋፍን በተመለከተ ህብረቱ በምን መልኩ ሊያግዝ ይችላል የሚለው ጉዳይ ላይ አንዱ የምክክር አጀንዳቸው እንደሚሆን ይጠበቃል። እንግዲህ የሰብአዊ ድጋፍ አቅርቦቶቹ ከትግራይ ክልል ባሻገር ለሌሎችም ክልሎች ላይ ላሉ ተፈናቃዮችም ተጎጂዎችም ፍትሃዊ በሆነ መልኩ ሊደርስ የሚችልበት ሁኔታ ማመቻቸት ያስፈልጋል። እዛም ላይ በህብረቱ በኩል የሚሰሩ የድጋፍ እንቅስቃሴዎችን እንዲጠናከሩ ለማድረግ መንግስት የተለያዩ ጥያቄዎችን ያቀርባል ተብሎ ይጠበቃል። ከዛ ባሻገር እንግዲህ የህወሓት የሽብር ቡድን የሚነዛቸው የተለያዩ ፕሮፓጋንዳዎች አሉ። እነዛም ፕሮፓጋንዳዎች ለማጥራት ደግሞ መንግስት ምቹ አጋጣሚ ይፈጥርለታል ተብሎም ይጠበቃል። እውነትን ይዞ ትክክለኛ መረጃዎችን ለነዚህ አምባሳደሮች ለማቅረብ የሚያስችልም እድልን ይፈጥራል ይሄ የምክክር መድረክ ማለት ነው። እንግዲህ እነዚህ አምባሳደሮች እዚህ በሚኖራቸው ቆይታ ከሚያደርጉት ምክክር መነሻ በማድረግ የህወሓት የሽብር ቡድን በተለይ በአማራና አፋር ክልሎች ላይ ወሮ በቆየበት ጊዜ የፈጸማቸው እጅግ ጥልቅ የሆነ የሰብአዊ መብት ጥሰቶች አሉ። ከባድ አሰቃቂ ወንጀሎችን በእነዚህ ክልሎች ላይ ተፈጽመዋል እና እነዚህን ጥፋቶች ገለልተኛ በሆነ መልኩ ማጣራት የሚቻለበትን መንገድ እንዲመቻች ለማድረግ በኢትዮጵያ መንግስት በኩል ለህብረቱ ጥያቄ እንደሚቀርብ ይጠበቃል። ይህንንም በጥምር ምርመራውን ማካሄድ የሚቻልበት እና ዓለም አቀፉ ማህበረሰብ ትክክለኛውን መረጃ እንዲያገኝ ለማድረግ ይሄ በመንግስት በኩል ጥያቄው የሚቀርብ ይሆናል ማለት ነው። በኢትዮጵያ መንግስት በኩል የሚነሱት እነዚህ ጥያቄዎች ደግሞ አሁን ከሁለት ሳምንት በኋላ የአውሮፓ ህብረት የሚኒስትሮች ምክር ቤት ጉባኤ ካሄዳል። እዛ ላይ ዋና አጀንዳ ሆነው እንዲታዩ ለማድረግና በተለይ ደግሞ ከሰብአዊ ድጋፍ ጋር በተገናኘ ህብረቱ ሲያደርጋቸው የቆዩትን የተለያዩ ድጋፎች ማጠናከር እንዲቻል፣ ከዛ ባሻገር ደግሞ በጥምር ምርመራዎች እንዲካሄዱ ለማድረግ የሚነሱት አጀንዳዎች የዚህ የምክክሩ አንዱ ሐሳብ እንዲሆኑ ለማድረግ አሁን የአምባሳደሮቹ ቆይታ ምቹ ሁኔታን ይፈጥራልና ከዛ አንጻር የምንመለከተው ይሆናል ማለት ነው። ሌላው ወቅታዊ ጉዳይ የምናነሳው ከአረንጓዴ አሻራ ጋር በተገናኘ ያለው ነው። እንግዲህ እንደሚታወቀው አሁን የክረምቱ መምጣትን ተከትሎ የአረንጓዴ አሻራ ንቅናቄ በስፋት የሚሰራበት ይሆናል። አንዱ የዘንድሮው ንቅናቄ እንግዲህ ለየት ባለ መልኩ ለማስጀመር ነው እንቅስቃሴዎች የተጀመሩት። የአረንጓዴ አሻራ አመታዊ ንቅናቄን በተለይ አዲስ አበባ በሚገኙ ትልልቅ ኤምባሲዎች፣ ዓለም አቀፍ ተቋማት እና የልማት ድርጅቶች በያዟቸው ሰፋፊ ግቢዎች ውስጥ የአረንጓዴ አሻራ ንቅናቄን የማስጀመር ዝግጅቶች እየተከናወኑ ነው የሚገኙት። እንደሚታወቀው አረንጓዴ አሻራ እንግዲህ ኢትዮጵያን አንድ በጋራ የሚያሰልፋቸው አጀንዳ ሆኖ ባለፉት አመታት ሲሰራበት ቆይቷል። ይሄ ደግሞ ከፍቅራቸው የመነጨ ነው። ለሀገራቸው ያላቸውን ፍቅር የሚገልጹበት አንዱ መንገድ ሀገራቸውን ለምለም አድርገው ለልጆቻቸው ለማውረስ የሚያደርጉት ጥረት አንዱ ማሳያ ነው እና ይህንን መላው የዓለም ሕዝብ እንዲገነዘቡ ትክክለኛ ገጽታውንም እንደዚሁ እንዲያዩ ለማድረግ ይሄ የአሁኑ አጋጣሚ በዚህ መልኩ ንቅናቄውን የማስጀመር ሀሳብ የመጣውም ከዚሁ መነሻ ነው። ዓላማውም ይኸው ነው። ዓለም አቀፉ ማህበረሰብ በተለይ ደግሞ ዓለም አቀፍ አንዳንድ መገናኛ ብዙሃን የኢትዮጵያን መጥፎ ገጽታ ብቻ ለመዘገብ የሚሽቀዳደሙት እነዚህ መገናኛ ብዙሃን እንደዚህ አይነት ከሀገርም አልፎ አህጉርም ድረስ ተምሳሌት መሆን የሚችል ለብዙ ሀገራት ማሳያ መሆን የሚችሉ ትልልቅ ስራዎች ኢትዮጵያ ውስጥ እየተከናወኑ ነውና ያንን መነሻ በማድረግ ትክክለኛው ገጽታ ለዓለም ማህበረሰብ እንዲደርስ ለማድረግ
በዚህ መልኩ የዘንድሮው ንቅናቄ ለማስጀመር የተለያዩ ጥረቶች እየተደረጉ ነው የሚገኙት። መገኛቸውን እዚሁ ሀገራችን ላይ አድርገው ነው እንግዲህ እነዚህ ዓለም አቀፍ የሰብአዊ ተቋማትና የእርዳታ ድርጅቶች የኢትዮጵያን መጥፎ ገጽታዎች ብቻ በማጉላት ስራ ላይ የተጠመዱትና ያንን እይታቸውን መነጽራቸውን ኢትዮጵያን የሚመለከቱበትን መነጽር ለመቀየር እንዲቻል ይሄ አንድ ምቹ አጋጣሚን ይፈጥራል። በተለይ ኢትዮጵያን ለሀገራቸው ያላቸው ፍቅር የሚገልጹበት አንዱ መንገድ መሆኑን በማሳየት አረንጓዴ የማልበስ ልምላሜዋን የመመለስ ተግባራቸው ደግሞ ለትውልድ የሚሻገር መሆኑን በማሳየት ሌሎች ሀገራት ደግሞ ከዚህ ተግባር ምን መማር ይችላሉ የሚለውንም በዝርዝር ለማሳየት እንዲቻል እንግዲህ ይሄ መልካም አጋጣሚ ይፈጥራል ተብሎ ይጠበቃል። እንግዲህ አረንጓዴ አሻራ እንደ ሀገር ኢትዮጵያን የሚያኮራ ብቻ ሳይሆን ደግሞ ሌሎችም የሚማሩበት በመሆኑ ይህንን መረጃ ለማስተላለፍ እንዲቻል ይህ አጋጣሚ የምንጠቀምበት ይሆናል ማለት ነው። ወደ መደበኛ የልማት ስራዎችና እሱን ተያይዞ ወደ ምናነሳቸው በተለይ ደግሞ ከግብርና ጋር በተገናኘ ያሉትን መረጃዎች እንመልከት። በተለይ የምርትና ምርታማነትን በተለይ ደግሞ በግብርናው ዘርፍ ላይ ያለውን ውጤታማነት ከፍ ማድረግ እንዲቻል ባለፉት ወራት በጣም በርካታ ስራዎች ሲሰሩ መቆየታቸውን እናንተም የምትገነዘቡት ነው። አሁን ደግሞ የክረምት ወቅት መምጣቱን ተከትሎ የስራ ተጠናክሮ መቀጠል ይኖርበታል። ለመጪው የምርት ጊዜ ደግሞ ዝግጅቶች እየተደረጉ ነው የሚገኙት። እነሱን በተመለከተ ከዚህ በፊት ያለው አፈጻጸም ምን ይመስላል? ዝግጅቶቹስ ምን አይነት ገጽታ አላቸው የሚለውን በቁጥር አስደግፈን እንመለከታለን። አሁን እንግዲህ በተለያዩ አካባቢዎች ላይ የክረምቱ ዝናብ ጀምሯል። ከዛም ባሻገር እንግዲህ በግብርና ዘርፍ የተጀመረው የምርትና ምርታማነትን የማሳደጉ ተግባር ጎን ለጎን ለማሳካት እንዲቻል ደግሞ ሁሉንም የዘርፉ ተዋናዮች ባሳተፈ መልኩ የተለያዩ ርብርቦች እየተደረጉ ነው የሚገኙት። ግብርና ላይ የሚሰሩ እያንዳንዳቸው ተግባራትና ስኬቶች ደግሞ ወደ ሌሎች ዘርፎችም መንጸባረቃቸው ስለማይቀር የሁሉም አካላት ግብርና ዘርፍ ላይ ርብርብ ማድረጋቸው ከዚህ የመነጨ ነው። በተለይ ደግሞ በወቅታዊ ሁኔታ ትኩረት ሊደረግባቸው ይገባል ተብለው በዘርፉ የተለየ ትኩረት አቅጣጫዎች አሉ። ከነዚህ መካከል አንዱ የመስኖ ስንዴ ልማት ነው። የመስኖ ስንዴ ልማት የምርት አሰባሰብ ላይ በተለይ ምን አይነት ስራዎች ሲሰሩ ቆይቷል የሚለውን እንመለከታለን። የበልግ የሰብል ልማት አለ። መደበኛ የመስኖ ልማትም እንደዚሁ አንዱ በተለይ በአትክልትና ፍራፍሬ የምርት አይነቶች ላይ አሰባሰቡ ምን ይመስላል፣ ምን አይነት ውጤቶች ተገኙ የሚለውን እናያለን። ከዛ ባሻገር የግብአት አቅርቦትና ስርጭትም ላይ እንደዚሁ አንዱ የሚነሳ ጉዳይ ሆኖ እናገኘዋለን ማለት ነው። የመስኖ ስንዴ ልማትን ስንመለከት እንግዲህ በመስኖ ስንዴ ልማት ለመሸፈን ታቅዶ የነበረው መሬት ወደ 400 ሺህ ሄክታር መሬት ነበረ። እስከ ግንቦት ወር ድረስ እንግዲህ የታረሰውን መሬት ስንመለከት ከ425 ሺህ ሄክታር በላይ ሆኖ እናገኘዋለን። ይሄ ማለት ከእቅዱ በላይ አፈጻጸም የተገኘበት ዘርፍ ነው። ወደ 106 በመቶ አካባቢ ማለት ነው ከእቅዱ በላይ ለመፈጸም ተችሏል። በዚህ እንግዲህ በዘር የተሸፈነውን መሬት ደግሞ ስንመለከት ከ405000 በላይ ሄክታር መሬት ነው። የቅዱን ወደ 101 በመቶ አካባቢ ሆኖ እናገኘዋለን ማለት ነው። የመስኖ ስንዴ ምርት አሰባሰብ ላይ እንግዲህ እስካሁን ድረስ ወደ 16 ሚሊዮን ኩንታል ለመሰብሰብ ነው በእቅድ ተይዞ ሲሰራ የቆየው። እስከ 14 ሚሊዮን አካባቢ ኩንታል የሚሆን ስንዴ ለመሰብሰብ ተችሏል። ይህ ደግሞ የቅዱን ወደ 87 በመቶ አካባቢ ማለት ነው። እንግዲህ ይህንን በምንመለከትበት ጊዜ አሁንም መሰራት ያለባቸው ስራዎች እዚህ ላይ እንዳሉ እንመለከታለን። የተሰበሰቡ ምርቶች እንዳይባክኑ ለማድረግም አንዱ ጎን ለጎን የሚሰራው ስራ እንዳለ ሆኖ ማለት ነው። የበልግ የሰብል ልማትን ስንመለከት እስከ ግንቦት ወር መጨረሻ ድረስ ያለውን መረጃ ስናይ ከአምስት ክልሎች ማለት ነው ኦሮሚያ ላይ፣ አማራ፣ ደቡብ ምዕራብ እንደዚሁም የሲዳማ ክልሎች ላይ ያለውን የቁጥር መረጃ በድምሩ ስናይ ወደ 2.2 ሚሊዮን ሄክታር መሬት ለማረስ ነው እንግዲህ በእቅድ ተይዞ ሲሰራበት የቆየው። ይሄም 2.3 ሚሊዮን ሄክታር በላይ የሚሆነውን መሬት ታርሶ ከዚህ ውስጥ ደግሞ 85 በመቶ በሚሆነው መሬት ላይ የዘር ለመሸፈን ተችሏል ማለት ነው። ሌላው የመደበኛ የመስኖ ልማት ነው እዚህ ላይ የምንመለከተው። በዚህ ስራ ውስጥ እንግዲህ በዋናነት የአትክልትና ፍራፍሬዎች ናቸው በስፋት የሚሰራባቸው የመደበኛ የመስኖ ልማት ዘርፍ። እዚህ ላይ የመደበኛ የመስኖ ልማት በአጠቃላይ እንግዲህ ያለውን ቁጥር ስንመለከት በተለይ ከእቅዱ አንጻር የተሰራው ምን ይመስላል የሚለውን ስናይ
655 ሺህ ሄክታር በላይ መሬትን ለማረስ ነበር የታቀደው። ከዛ ውስጥ 1 ሚሊዮን ሄክታር በላይ መሬትን ነው ለዚህ ስራ ለማዘጋጀት የተቻለው። ይህ እንግዲህ የቅዱን ከፍተኛ በከፍተኛ ሁኔታ አፈጻጸም የታየበት ነው። 160 በመቶ አካባቢ አፈጻጸም ማሳየቱን ነው እንግዲህ ቁጥሮቹ የሚያመለክቱት። በዚህ ስራ ደግሞ ይሰበሰባል ተብሎ የታቀደ የምርት መጠን አለ። እያንዳንዱ የአትክልትና የፍራፍሬ አይነቶች ውስጥ ወደ 108 ሚሊዮን ኩንታል የሚሆን ምርትን ለመሰብሰብ ታቀዶ ነበር ሲሰራ የቆየው። 150 ሚሊዮን ኩንታልን ለመሰብሰብ ተችሏል ማለት ነው። በዚህ በመደበኛ የመስኖ ልማት ስራ ውስጥ የቅዱን ወደ 139 አካባቢ ማፈጻጸም ማሳየቱንም ነው እንግዲህ እዚህ ላይ የምንመለከተው። ሌላ ትንሽ ክፍተት የታየበት ደግሞ ከግብርናው ዘርፍ ላይ የምንመለከተው የግብአት አቅርቦት ነው። የግብአት አቅርቦት ላይ እንግዲህ ከዛ ባሻገር አቅርቦቱን ባሻገር ደግሞ ስርጭቱም እንደዚሁ አንዱ ጉዳይ ነው። በዋናነት ደግሞ እዚህ ላይ የምንመለከተው የአፈር ማዳበሪያ ነው። የአፈር ማዳበሪያ እንግዲህ ወደ 12.8 ሚሊዮን ኩንታል ነበር ለማቅረብ ታቅዶ ሲሰራ የቆየው። እስካሁን ድረስ ግን ማሳካት የተቻለው ከ8 ሚሊዮን 8.1 ሚሊዮን ኩንታል አካባቢ ብቻ የሚሆነው ነው ለክልሎች ለማቅረብ የተቻለው። ይሄ ደግሞ በአፈጻጸም ደረጃ ከ62 በመቶ ያልበለጠ ሆኖ እናገኘዋለን። እዚህ ላይ በጣም ሰፊ ስራ መስራት እንደሚገባም በዚሁ ማየት ይቻላል። ቁጥሮቹም ያመለክቱት ይሄንን ነው። እንግዲህ ለክልሎች ከቀረበው ደግሞ ማዳበሪያ ውስጥ ለአርሶ አደሩ እንዲደርሰው ለማድረግ የተለያዩ ስርጭት ዘዴዎችንም ክልሎች ይጠቀማሉ። በዛ ሂደት ውስጥ ከተሰራጨላቸው የማዳበሪያ 3.6 ሚሊዮን ኩንታል የሚሆነውን ብቻ ነው ለአርሶ አደሮች ማድረስ የተቻለው። ክልሎች ማሰራጨት የቻሉት ይህንን ነው። ስለዚህ አንዱ ከአቅርቦቱን ባሻገር ስርጭቱም ላይ እንደዚሁ መሰራት እንዳለበት ያሳያል። የስርጭት ሂደቱን ማፋጠን እንደዚሁም ደግሞ አርሶ አደሩ በሚጠይቀው ልክ ይህንን ምርት ማቅረብ ይህንን የግብርና ግብአት ማቅረብ እንደሚያስፈልግ እዚሁ ላይ ማንሳት ያስፈልጋል። ከዚህ ጎን ለጎን እንግዲህ በግብርናው ዘርፍ ላይ ሰፋፊ የተፈጥሮ ሀብት የልማት ስራዎችም እንደዚሁ ሲከናወኑ መቆየታቸው የሚታወቅ ጉዳይ ነው። እንግዲህ በዚህ ዘርፍ ላይ በተለይ ደግሞ በመስኖ ልማቱ እንደዚሁም ደግሞ በመደበኛ የመስኖ የፍራፍሬና አትክልት ልማት ላይ ከፍተኛ ውጤቶች መታየታቸው ቀደም ሲል በነበረው ሪፖርት ላይ ለመመልከት ተችሏል። ይህን ግን ቀጣይነት እንዲኖረው ለማድረግ ደግሞ ብዙ ስራዎች መሰራት ይኖርባቸዋል። በተለይ ደግሞ አርሶ አደሩ ጋር በስፋት መሰራት ይኖርበታል። አርሶ አደሩ፣ የግብርና ባለሙያዎች፣ በየደረጃው ያሉ አመራሮች፣ የፖለቲካ አመራሮች በዚህ ስራ ላይ በጣም ከፍተኛ ርብርብ ማድረግ እንዳለባቸው ማንሳት ያስፈልጋል። አሁን ያጋጠሙት በተለይ ደግሞ በዓለም አቀፍ ደረጃ የአፈር ማዳበሪያ ዋጋ በእጅጉ መናሩ በራሱ ዘርፉ ላይ ትልቅ ተግዳሮትን መደቀኑ ይታወቃል። ይህንን ደግሞ በተጨባጭ አርሶ አደሩ ትክክለኛ ግንዛቤ እንዲኖረው ማድረግ አንዱ የዘርፉ ስራ ይሆናል ማለት ነው። በተለይ ደግሞ የክልሎች ይህንን በስፋት መስራት እንዳለባቸው እና በተለያየ ደረጃ የሚሰሩ የግብርና ባለሙያዎችም እዚህ ላይ ትኩረት አድርገው መስራት እንዳለባቸው፣ ሌሎች አማራጮችንም አርሶ አደሩ መጠቀም እንዲችል የግንዛቤ ማስጨበጫ ስራዎች በስፋት መሰራት ይኖርባቸዋል። እነዛንም ተከታትሎ የማስፈጸም ስራ የመንግስት ኃላፊነት ይሆናል ማለት ነው። እንግዲህ አንዱ ደግሞ ሌላው በዚህ የግብአት አቅርቦት ላይ በተለይ የግብአት ስርጭት ላይ የታየው ትልቁ ተግዳሮት የነበረው የጸጥታ ችግር ባለባቸው አካባቢዎች ላይ ግብአቶቹን በሚፈለገው ልክ ማቅረብ አለመቻሉ ነበረ። ይህንን ለመፍታት እንግዲህ በተለይ ክልሎች እና የጸጥታ ኃይሎች በመተባበር አርሶ አደሩ ጋር መድረስ ያለባቸው የግብርና ግብአቶች እንዲደርሱ ለማድረግ ሰፊ ስራዎችን ሲያከናውኑ ቆይተዋል። ይሄ ዘርፍ እንግዲህ በተለይ ባለፉት ወራት የተመለከት ነውና በተጨባጭ የተገኘው ውጤት የሚያሳየው በጣም በትንሽ ድጋፍ ትልቅ ውጤት ማምጣት የሚያስችል መሆኑን ነው። በተለይ ደግሞ ችግሮች በሚያጋጥሙ ጊዜ ከስር መፍታት ከተቻለ፣ ለዚሁም ደግሞ አርሶ አደሩ ቀረብ ብሎ ማነጋገር፣ ሌሎች አማራጮች እንዲመለከት ግንዛቤ መስጠት ከተቻለ በጣም ትልቅ አኩሪ ስራዎችን መስራት የሚያስችል ነው። በዓለም አቀፍ ደረጃም እንደዚሁ እውቅና እስከ ማግኘት ያደረሱ ውጤቶች የተገኙበት ነው እና ይህንን አጠናክሮ ለመቀጠል እንዲቻል ደግሞ እስካሁን የታየው የህብረተሰቡ ርብርብ፣ የተቋማት የተቀናጀ ስራ በከፍተኛ ሁኔታ መቀጠል ይኖርበታል። አሁን ላይ የሚታየው የምግብ ነክ
ሸቀጦች ዋጋ መጨመርም እንደዚሁ ለመቆጣጠር እንዲቻል ምርቶችን በሀገር ውስጥ ምርቶች የመተካት በምግብ ራስን ለመቻል የምናደርገውንም ጥረት ማሳካት የሚቻለው ይህንን ዘርፍ በሚገባው ልክ መደገፍ ሲቻል ነውና እዛ ላይ ከፍተኛ የሆነ ርብርብ የሚደረግ ይሆናል ማለት ነው። ባለድርሻ አካላትም ይህንን ያልተቋረጠ ድጋፋቸው እንዲያደርጉ በዚያው አጋጣሚ መንግስት ጥሪውንም ያቀርባል። ሌላው በመጨረሻ የምንመለከተው መረጃችን ከሳውዲ ተመላሾች ጋር ያለው ጉዳይ ነው። እንግዲህ መንግስት ከመጋቢት 21 ጀምሮ ነው በሳውዲ አረቢያ በተለያዩ ችግሮች ውስጥ ያሉ ዜጎቻችን ወደ ሀገራቸው ወደ ቀያቸው እንዲመለሱ ለማድረግ ጥረቶችን ሲያደርግ የቆየውና ዜጎችንም ወደ ሀገር ለመመለስ የተጀመረው ስራ ማለት ነው። እንግዲህ እስከ ግንቦት መጨረሻ ድረስ ያለውን መረጃ ስንመለከት በአጠቃላይ በድምሩ ወደ 35,000 የሚሆኑ ዜጎች ናቸው ወደ ሀገር ውስጥ መግባት የቻሉት በዚህ ስራ ውስጥ። በተለያዩ ችግር ውስጥ የነበሩ ዜጎቻችን ናቸው ወደ ሀገራቸው እንዲመለሱ ለማድረግ የተሰራው። ከዛ ባሻገር ተመልሰው ደግሞ በጎን የምክር የስነ ልቦና ድጋፎችንም እንዲያደርጉ እንደዚሁም ደግሞ አንዳንድ ለመቋቋሚያ የሚያስችላቸውን ጥቂት ድጋፎችንም በማድረግ እነዚህ ዜጎች ወደ መጡበት ማህበረሰብ እንዲመለሱ ወደ ቤተሰቦቻቸው እንዲቀላቀሉ ለማድረግ ነው እስካሁን ጥረቶች ሲደረጉ የቆዩት። ነገር ግን እስካሁን ባለው አፈጻጸም ከታቀደው አንጻር 35% ብቻ ነው መስራት የተቻለው። ይሄ እንግዲህ በቀጣዮቹ ወራት ደግሞ እነዚህ ዜጎቻችን ወደ ሀገራቸው እንዲመለሱ ካሉበት በጣም አስቸጋሪ ሁኔታ ወደ ሀገራቸው ገብተው ቤተሰቦቻቸው ጋር እንዲገናኙ ማህበረሰቡ እንዲቀላቀሉ ማድረግ በጣም ሰፊ ርብርብ የሚያስፈልገው ስራ መሆኑን እዚሁ ላይ ማንሳት ያስፈልጋል። ከዛ ባሻገር ደግሞ ይሄ ስራ በተለይ ደግሞ ከዲፕሎማሲው ጋር አብሮ ጎን ለጎን የሚሰራ በመሆኑ እሱም አንዱ ትኩረት ሆኖ እየተሰራበት ይገኛል። አሁንም ድረስ ግን በሚያሳዝን ሁኔታ ህገወጥ አንቀሳቃሾች አሁንም በህገወጥ መልኩ ዜጎች ከሀገራቸው እንዲወጡ የተለያዩ ስራዎች እየተሰሩ ነው። በማህበረሰቡ በኩል እነዚህ ዜጎች በተለይ ደግሞ በህገወጥ መንገድ ከሀገራቸው እንዳይወጡ ለማድረግ ትልቅ ኃላፊነት አለበት። የሃይማኖት ተቋማት ትልቅ ኃላፊነት አለባቸው። የሀገር ሽማግሌዎች